ዛሬ የምንወያይበት አዲስ ሐሳብ የሽያጭ ስራ ምንድነው በሚል ነው። በሽያጭ ስራ ላይ በተለያዩ ባለሙያዎች የተለያየ አይነት ትንታኔ ሰጥተዋል። የኛ ተቋም ጎልደን የሽያጭ ማሰልጠኛ ተቋም ወዶትና አምኖበት የሚሰጠው የምንከተለው የምንሰራበት የሽያጭ ትንታኔ ይሄንን ይመስላል። ተቋማችን ጎልደን የሽያጭ ማሰልጠኛ ተቋም ይህንን የሽያጭ ትንታኔ ከሌሎቹ የሽያጭ ሐሳቦች በተለየ ይጠቀምበታል። እሱም ይሄን ይመስላል። ሽያጭ ስራ ሰዎች የሚፈልጉትን ነገር እንዲያገኙ የምንረዳበት ጥበብ ነው። ደግሞአለሁ፣ የሽያጭ ስራ ሰዎች የሚፈልጉትን ነገር እንዲያገኙ የምንረዳበት ጥበብ ነው። ይህ ነው የሽያጭ ስራ። ይህ የሽያጭ ስራ ሰዎችን ለመርዳት ለሚፈልጉ፣ ሰዎችን እየረዱ ማደግ ለሚፈልጉ ሰዎች የሚሆን የስራ ዘርፍ ነው። Sales is the oldest and highly paid profession. የሰው ልጅ ይሄን አይነት ዘመናዊ ኑሮ መኖር ከመጀመሩ በፊት የነበረ ሙያ፣ የቆየ የጥንት ሙያ ነው የሴልስ ሙያ። እንደገናም ደግሞ ሴልስ ከፍተኛ የሆነ ገንዘብ የሚገኝበት ቢዝነሶችን፣ ግለሰቦችን የሚያሳድግ የሥራ ዘርፍ ነው። ይህን የሥራ ዘርፍ በአግባቡ ልንረዳው ይገባል። ሴልስ ስራ ውስጥ የምንገባ ሰዎችን ለመርዳትና የሰዎችን ችግር ለመፍታት ፈቃደኛ የሆኑን ሰዎች መሆን መቻል አለብን። እኔ በሀገራችን በተለያየ አካባቢ ስለ ሽያጭ ስራ የተሳሳተ ግንዛቤ ያላቸው ሰዎችን እመለከታለሁ። የሽያጭ ስራ ሻጮች ሰዎችን በማታለል ሰዎች ጋር በወሬ በምላስ ብቻ አታለው የሆነ ገንዘብ ወስደው የሚሰሩት ስራ እንደሆነ የሚያስቡ ሰዎች አሉ። ይህ ሙያ የሚገባውን ክብር አላገኘም። በአሜሪካ በአውሮፓ ብዙ ሰዎች ያደጉበት እየተለወጡበት ያለ የሙያ ዘርፍ ነው። እኛ የምንረዳበት መንገድ ግን ሊሻሻል ይገባል። በትክክለኛው መንገድ ይህንን ሙያ ልንረዳው ይገባል። ሴልስ ሰዎችን የመርዳት እና ሰዎች ችግራቸው እንዲፈቱ የማገዝ ጥበብ ነው። ይህም በማድረግ ነው ሰዎች በሽያጭ ስራ ውስጥ ገንዘብ የሚያገኙት። ድርጅቶችም ቢዝነሶችም ገንዘብ የሚያገኙት ትርፋማ የሚሆኑት ችግሮችን በመፍታት ሌሎች ሰዎች የሚፈልጉትን ነገር በመስጠት ነው። ታዋቂው በሽያጭ ስራ ውስጥ ብዙ መጽሐፍቶችን የጻፈው ሴልስ ጉሩ የሚባለው ብራያን ትሬሲ እንዲህ ሲል ተናግረዋል። ለመሸጥ በማሰብ ሳይሆን የሰዎችን ችግር ለመፍታት በማሰብ ይሁን ደንበኞችን ስናነጋግር ይላል። ችግራቸው ለመፍታት ነው። ለመሸጥ አስበን አይደለም። ገንዘብ ለማግኘት አስበን አይደለም። የሚፈልጉትን ምርትና አገልግሎት እንዲያገኙ ከማገዝ አንጻር እንስራ ይላል። እንደዚሁ ደግሞ ሌላው የሴልስ ላይ ብዙ መጽሐፍቶችን የጻፈና ብዙ ስልጠናዎችን ይሰጥ የነበረ ዚግ ዛግለር የተባለ ባለሙያ እንዲህ ይላል። ሰዎች የሚፈልጉት ነገር እንዲያገኙ እስከረዳህ ድረስ እስካገዝካቸው ድረስ አንተም የምትፈልገውን ነገር ማግኘት የማይቀር ነው ይላል። ዚግ ዛግለር ቀጥሎ ይህ የሽያጭ ስራ፣ ይህ የሽያጭ ሙያ ሰዎችን በመርዳት ለማደግ ለሚፈልጉ ሰዎች ብቻ የሚሆን ስራ ዘርፍ ነው ይላል። ራሳቸውን ለሚወዱ፣ ራሳቸውን ሌሎችን በድለው ሌሎች ላይ ጥሩ ነገር ሳያበረክቱ ማደግ ለሚፈልጉ ሰዎች የሚሆን የሥራ ዘርፍ አይደለም ይላል። ስለሆነ በዚህ መንገድ የሽያጭ ስራ ልንረዳው ይገባል። ሰዎችን የሚፈልጉትን ነገር በመረዳት ያንን የሚፈልጉትን ነገር እንዲያገኙ በማገዝ ልናድግ ይገባል። ይህ ደግሞ ምን ይጠይቃል? በዋናነት ደንበኞችን ማዳመጥ። ደንበኞችን ልናዳምጣቸው ይገባል። ስናዳምጣቸው የሚፈልጉትን ነገር እናውቃለን። በዚህ መንገድ ይህንን የመርዳት ጥበብ ልናዳብረው እንችላለን። ሌላው ደንበኞች የሚፈልጉትን ነገር እንዲያገኙ የማማከር፣ ከመሸጥ ይልቅ ማማከር ላይ አተኮረ። ይህ ምርት አይሆናችሁም፣ ችግር የለው፣ ይሄኛው ለእናንተ የሚሆን ነው ብሎ መንገዶችን የማሳየት አማካሪ የመሆን ይፈልጋል። ሌላው ቀና መሆንና ታማኝነትን ይፈልጋል። ለደንበኞች ቀና መሆን፣ ታማኝ መሆንን የሽያጭ ሙያ ይፈልጋል። ይሄንን ስናደርግ ደንበኞች ለረጅም ጊዜ ከኛ ጋር ይሰራሉ። ይህን ስናደርግ ደንበኞች ከኛ ጋር ይቆያሉ። ይህን ስናደርግ ደንበኞች ሌሎች ደንበኞችን ያመጡልናል፣ በተደጋጋሚም ይገዙናል። በዘለቄታው በረጅም ጊዜ ለማደግ የሚያስፈልገንና ትክክለኛው መንገድ በዚህ አይነት ሰዎችን በመርዳት እውነተኛ ሆኖ በመስራት ውስጥ የሚገኝ ስኬት ነው። ይህንን ጽንሰ ሐሳብ ወደ አእምሯችን በማስረጽ እንጨርሳለን። እንዲህ ያልን በጋራ አንድ ላይ እንላለን። እኔ የሽያጭ ስራን በአግባቡ ተረድቼ ሰዎችን ለመርዳት ሰዎችን ለማገዝ እየሰራው ነው። በዚህም እጅግ በጣም ደስተኛ ነኝ። በምሰራው ቢዝነስ ውስጥ በምሰራው የሴልስ ስራ ውስጥ ሰዎችን ችግር መፍታት ላይና ሰዎችን ማገልገል ላይ አተኩሬ ስለምሰራ በየዕለቱ ሽያጭ እያደገ ነው።
በየዕለት ተዕለት ሰዎች የሚፈልጉት ነገር በታማኝነት በቅንነት አገለግላለሁ፣ እንዲያገኙ ረዳቸዋለሁ፣ ችግራቸውን እፈታለሁ። በዚህም ሽያጬ እያደገ ትርፌ እያደገ ስኬታማ እየሆንኩ ነው። በአጠቃላይ የሽያጭ ሙያ ሰዎችን በመርዳት የሚታደግበት ጥበብ መሆኑን ተረድቼ በዚህ ሙያ ውስጥ ሰዎችን በማገዝ በመርዳት ችግራቸውን በመፍታት የሚፈልጉትን ነገር እንዲያገኙ በመርዳት እያደግኩ ነው። በዚህ ሙያ ውስጥ እየበለጸግኩ ነው። ይህን ነገር እየደጋገምን ለራሳችን ልንነውና ሐሳቡን ወደ ውስጣችን ልናሰርጸው ይገባል። አብሬያችሁ የቆየሁት ቢንያም ጎልደን ነበርኩኝ። ይህንን የዩቲዩብ ቻናላችንን ሰብስክራይብ በማድረግ ወደ ስኬት አብረን እንድንጓዝ እንጋብዛችኋለን። የዛሬን እዚህ ላይ ያበቃን። መልካም ጊዜ። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።